سلام ጤና ይስጥልኝ እንደምን አላችሁ በዛሬው ቪዲዮ ምጥን ሽሮ ከጥብስ ጋር ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ አብራችሁን ቆዩ ወደ አሰራሩ እንሂድ ለጥብሱ የምጠቀመው ስጋ ከዚህ በፊት ስጋ ከተፈ فريج برادو بيت وسط ያቆየውትን ነው ሽሮን እስከሰራ ድረስ ሙቀው ውስጥ አስቀምጬ በረዶ እንዲለቅ አድርጓለሁ ሽሮን ለምሰራበት ድስት ጥጃ አዘጋጅቻለሁ ግማሽ ኩባያ ዘይት አደርግበታለሁ አንድ ራስ ነጭ ሽንኩርት ልጨይና ደቀቅ አድርጌ ከትፌ አዘጋጅቻለሁ ነጭ ሽንኩርቱን አስገባና እሳቱን ቀንስ አድርጌ በዘይት አቁላለዋለሁ ነጭ ሽንኩርቱ ከዘይቱ ጋር እንደዚህ እየተቆላላ ያለ ቀይ ሽንኩርት ከተፈ ያዘጋጀቻለሁ ቀይ ሽንኩርቱን አስገብቼ አብሬ አቆላላቸዋለሁ ሽንኩርቱን በዘይቱ በደንብ አቁላልቻለሁ ሶስት ቲማቲሞችን ፈጭቼ አዘጋጅቻለሁ ቲማቲሙን አስገብቼ አብሬ አቁላላቻለሁ ቲማቲሙን ድቅቅ አድርገን ከትፈን አስገብተን መስራት እንችላለን ቁሌቱ ቆንጆ ነው ተቆላልቷል አንድ ከግማሽ ኩባያ ምጥን ሽሮ ነፍቻ አዘጋጅቻለሁ ሽሮን አስገብቼ ከቁሌቱ ጋር ሽት ያደረኩ አብሬ አቆላላቸዋለሁ ሽሮን ከቁሌቱ ጋር ሽት ያደረኩ በደንብ አቆላልቻለሁ የሞቀ ውሃ ከልስበታለሁ ለሽሮ በቂ ነው ምላን ጨው ጨምራለሁ አንድ ሻይ ማንኪያ ቁንዶ በርበሬ አስገብቼ ከድኛ በስለዋለሁ
شرو يتنتكتك كونجونو يبسلنو اساتون كنس ادرغي طبسونو ده مسراتو يدالو طبسون لمطبسبت مطبشات اجازاجاجتشالو مطبشاو لي عندي شوربا مانكي ميون زيت ادرغي سغاون اسكبانا طبسوالو እሳቱን በጣም ከፍ አድርጌ ነው እየጠበስኩ ያለሁት ስጋው በውስጡ ሀስል ያዘ ፍሪጅ በረዶ ቤት ውስጥ የቆየ ስለሆነ ውሃውን ጨርሶ ጥብስ እስኪል ድረስ አብስለዋለሁ ለጥብሱ በቂ ነው ምለውን ጨው ጨምራለሁ ስጋው ውሃውን ጨርስ አድርጎ በስሏል አንድ ራስ ቀይ ሽንኩርት በቁመቱ ከተፈ ያዘጋጀቻለሁ ሽንኩርቱን አስገባዋለሁ አንድ ሾርባ ማንኪያ ደረቅ የመጥበሻ ቅጠል አስገብቼ አብሬ ጠብሳቸዋለሁ ጥብሱ ቆንጆ ሆኖ ተጠብሶ በስሏል አንድ ሾርባ ማንኪያ ቀቤ ጨምሬ ከእሳት አውጣዋለሁ ሽሮም ትክትክ ብሎ ብስል ብሏል ሽሮ ከጥብስ ጋር ምርጥ አድርጌ ሰርቼ ጨርሻለሁ ለምሳ በዚህ መልኩ አቀርባለሁ ስለተከታተላችሁኝ ከልብ ያመሰግናለሁ የዛሬን በዚህ አበቃው በሌላ ቪዲዮ እስክንገናኝ ሰላም ሁኑ ቻው